130 130 مؤامر كارغو اوكي ملاك متفلقو مالك ببرميل بزي ملكو ازقايتن لاشفال برميل مؤامر كارغو كيلو 7 ملاك انتارت بلما تامسا اوبن بزي ملكو ملاك شلالا شو هي عروقه ونو ይሄ አዲሱ ነው ሁለት አይነት ነው ያለው በርሜሉ አዲሱ ይሄ ነው የታሸገ ነው አረገው ይሄ ነው ኦኬ ቻርጅ ማንደኝ ያለው ኪሎ 7 ብር መላካ ቻርጅ 250 ያኔ ማማር ካርጎ አዲሱ በርሜል ይሄ 150 ብር ነው አረገው በርሜል የሚባለው እንደዚህ ነው አረገው ነው የሚመጣው የተጠቀመበት ማለት ነው እነዚህ 130 ብር ናቸው ይሄ 150 ብር ነው አይሽ ማማር ካርጎ እንደዚህ በዚህ በርሜል መላክ ትችላላችሁ በርሜል ይሄ 150 ብር ይሄ አዲስ ነው ራሱ የሚያጣው በፌስት አለ አሮጌ ያለ እነዚህ አሮጌዎቹ በርሜሎች 130 ብር 130 ብር ማማር ካርጎ ኦኬ መላክ የምትፈልጉ ማለት ነው በበርሜል በዚህ መልኩ አዘጋጅተን ላችኋል በርሜል ማማር ካርጎ ኪሎ 7 ብር መላክ ቻርጅ 250 ኦፕን በዚህ መልኩ መላክ ትችላላችሁ ይሄ አሮጌው ነው ይሄ አዲሱ ነው ሁለት አይነት ነው ያለው በርሜሉ አዲሱ ይሄ ነው የታሸገ ነው አሮጌው ይሄ ነው ኦኬ ኪሎ 7 ብር መላክ ቻርጅ 250 ያኔ ማማር ካርጎ